ሩት ሲ የወጣቷ ልባን ጠልጣይ ትውስታውስ ታሽ ኢማኪኑሌ ኢሊባጊዛና ስቲቭ ሄርዌ ተርጓሚ መዘምር ግርማ ተራኪ ኢዮብ ዮናስ ክፍል 18 ምዕራፍ 18 ከዳማሲን የተላከ ደብዳቤ ከትምህርት ቤቱ በስተጀርባ ብቻዬን ሆኜ የዳማሲንን ደብዳቤ ከፈትኩት። ለማንበብ የሚያስቸግረውን የእጅ ጽሑፉን እንዳየው በትምህርት ቤት እንዳለን የጻፈልኝን ደብዳቤዎች ሁሉ አስታውሼ ልቤ ታመመ። ፈጽሞ ግልጽ ስሜት የማይንጸባረቅባቸው ግን ሁሌ በፍቅርና በደግነት በማበረታቻና አድናቆት በግሩም ምክርና ረጋ ያለ ተግሳጽ ስለ ወዳጆቻችን በሚያወሱ ወሬዎችና በብዙ ቀልዶች የተሞሉ ደብዳቤዎቹ ትውሳሉኝ። ጀርባዬን በትምህርት ቤቱ ክፍል ግድግዳ ላይ አስደግፌ ተቀምጬ አነብ ጀመር። ግንቦት 6 1994 ውድ አባባ እማማ ቪያኒና ኢማኪውሌ፣ ሁላችንም ከተለያየን አንድ ወር ገደማ ሆነን። ይኸው የቅዠት ኑሮ እየኖርን ነው። ሁናቴዎች ከሚያሳዩት ነገር ባሻገር አንድ ዘውግ ሌላውን ፈጽሞ የሚያጠፋው የእግዚአብሔር ፈቃድ ሲሆን ብቻ ይሆናል ብዬ አምናለሁ። ምናልባት የእኛ ሕይወት ለሩዋንዳ ደህንነት እንዲከፈል ግድ ብሎ ሊሆን ይችላል። ስለ አንድ ነገር እርግጠኛ ነኝ። እንደገና እንደምንገናኝ በአእምሮዬ ቅንጣት ታክል ጥርጣሬ የለም። ከአገሪቱ ለመውጣት ልሞክር ነው፣ ግን ይሳካልኝ አይሳካልኝ አላውቅም። በመንገድ ላይ ከገደሉኝ ስለ እኔ አትጨነቁ። በሚገባ ጸልያለሁ፣ ለሞትም ተዘጋጅቻለሁ። ከሩዋንዳ መውጣት ከቻልኩ ሰላም እንደ ተመለሰ ወዲያውኑ ሁላችሁንም አገኛችኋለሁ። የደረሰብኝን ሁሉ ቦን ይነግራችኋል። የዳማሲን ጓደኛ ቦን በሌላ ጊዜ እንደ ነገረኝ ወንድሜ ደብዳቤውን እየጻፈ ሳለ እዚህ ሐሳብ ላይ ሲደርስ ዳማሲን ብዕሩን ቁጭ አድርጎ ቀና ብሎ እያየው፣ ቦን ወዳጄ እንደሆን ካውቃለሁ፣ ስሜቴም ሳይጎዳ እንዲቆይ ሞክረሃል። አሁን ልትነግረኝ የሚገባ ሰዓት ላይ ነን። ከቤተሰቤ አባላት የተገደለ አለ እንዴ? ቦን ሁቱ ስለሆነ በዘር ጭፍጨፋው ወቅት በነጻነት ይጓጓዝና በአካባቢው ከቱትሲዎች ማንኛቸው እንደተገደሉ ያውቃል። የወላጆቼንና የቪያኒን ሞት ለራሱ በሚስጥር የያዘው ለወንድሜ በጣም ስለሚጠነቀቅለት ስሜቱን ሳይጎዳ ለመጠበቅ ስለፈለገ ነው። ዳማሲን በቀጥታ ሲጠይቀው ጊዜ ቦን ከባዱን መርዶ አረዳው። ጓደኛው የሚወዳቸው የቤተሰቡ አባላት ገና በሕይወት ያሉ እየመሰለው ደብዳቤውን መጻፉን እስኪጨርስ መጠበቅን አልፈለገም። ስለዚህ ቦን
ለዳማሲን አባታችን እናታችንንና ታናሽ ወንድማችን እንደተገደሉና እኔ ምናልባት በሕይወት ተርፌ ሊሆን እንደሚችል ይነግረዋል። ዳማሲን ቀኑን ሙሉ ማለት ይቻላል አልቅሶ እንደነበር የደብዳቤው ቋሚ ምልክት የሆኑት የእንባ ጠብታዎች ይህን ይመስክራሉ። ዳማሲን ኪቡ ሐይቅን ለማቋረጥ ጀልባ ፍለጋ ከመሄዱ በፊት ደብዳቤውን እንደገና አውጥቶ አባባ እማማና ቪያኒ በሚሉት ቃላት ግራና ቀኝ ቅንፎችን አስቀምጦ የሚከተሉትን አረፍተ ነገሮች አከለ። ኢማኩሌ እንድትጠነክሪ ለምንሻለሁ። እማማ አባባና ቪያኒ መገደላቸውን አሁን ሰማው። በተቻለኝ ፍጥነት ላገኝሽ ሞክራለሁ። ራስሽን ሳሚልኝ፣ እቀፊልኝ። በጣም የሚወድሽ ወንድምሽ። ይህ ካነበብኳቸው ነገሮች ሁሉ የሚሰቀጥጠው ነው። እንባ ባረጠባቸው ቃላት ላይ የጣቶቼን ጫፎች አላወስኳቸውና ይህንን ደብዳቤ ሳላለቅስ ማንበብ እንደማልችል ተረዳው። በኋላ ላይ እንደደረስኩበት ለዘላለም የኔ ጀግና ሆኖ የሚኖረው ቦን ወንድሜን በቤቱ ከቤተሰቡ ፍላጎት በተጻራሪ ሊሸሽገው ሞክሯል። በዘር ፍጅቱ የመጀመሪያ ቀናት ዳማሲንን በሚስጥር ከአልጋው ስር በደህና በመደበቅ ሊያቆየው ችሎ ነበር። የቦን ቤተሰብ ግን ያደረገውን ነገር ሲደርስበት ዳማሲንን ለገዳዮቹ እንዲሰጥ ግፊት ያሳድርበታል። ይባስ ብሎ ቱትሲ ልጆችን በዘውግ ስም ጥሪ ወቅት ማሸማቀቅ የሚወደው ቡሆሮ ከቦን አጎቶች አንዱ ነው። ቡሆሮ በአገሪቱ ውስጥ ካሉ ጽንፈኛ ሁቶች ውስጥ አንዱ መጥፎና አደገኛ ገዳይ ሆኖ ነበርና ሲጠራጠርበት ጊዜ ቦን ዳማሲንን በጭራሽ ቤት ውስጥ ማቆየት እንደሌለበት ይረዳል። አንድ ሌሊትም በጣም አምሽቶ በቤተሰቡ መሬት ራቅ ያለ ጥግ ላይ ጉድጓድ ቆፍሮ በእንጨትና ቅጠላ ቅጠል ይሸፍነዋል። ገዳዮቹ በቡሆሮ ተጠቁመው ከመምጣታቸው በፊት ዳማሲንንም በጥንቃቄ ከመኝታ ክፍሉ ያስወጣና በጉድጓዱ ውስጥ ይደብቀዋል። ዳማሲን በጉድጓዱ ውስጥ ከሦስት ሳምንታት ለበለጠ ጊዜ ያህል ተደብቆ ሳለ ገዳዮቹ በቡሆሮ ውትወታ በተደጋጋሚ የቦንን ቤት አሰሱ። እነዚህ አራጆች ግን የማይሰለቹ በመሆናቸው የቦንን እያንዳንዱን እንቅስቃሴ ተከታትለው መጨረሻ ላይ ምግብ ወደ ውጭ ይዞ ሲሄድ ያዩታል። ሸሻጊው ጓደኛውና ተሸሻጊው ዳማሲን ገዳዮቹ ግቢውን ሊያስሱብን ይችላሉ ብለው ሰግተው ዳማሲን የኪቡ ሐይቅን ተሻግሮ ወደ ዛየር እንዲያቀና ይወስናሉ። ቦን የቱትሲዎችን ሕይወት ለማትረፍ ሐይቁን የሚያሻግራቸው አንድ ደግ ሳምራዊ አሳ አጥማጅ ሁቱ ያውቃል። ዳማሲንን ከጉድጓዱ አውጥቶ በየጥላው እየቆዩና ከጥሻ ጥሻ እየተሸጋገሩ ከእኩለ ሌሊት በኋላ ወደ ሐይቁ ሄዱ። መንገዱ ብዙ ጊዜ በመፍጀቱ ግን የዚያ ሌሊት ጀልባ ታመልጣቸዋለች። ነጋባቸው። በመሆኑም ዳማሲን ወደ ቦን ቤት ረጅም መንገድ ተጉዞ ተመልሶ አደጋ ላይ መውደቅን ስላልፈለገ ንሴንጄ በሚባል በሐይቁ አካባቢ የሚኖር የእርሱና የቦን ወዳጅ ቤት ቆየ። ንሴንጄ ቤተሰባችንን የሚወድ ለዘብተኛ ሁቱ ነው። አባቴ የብዙ ወንድሞቹን የትምህርት ክፍያ በመክፈል አግዟቸዋል። ስለሆነም ዳማሲንን ለዚያ ቀን መሸሸግ በመቻሉ
دست تسنیه ینسین جه وندم سایمن گن یوندم منی اکل چرال نبرم دماسینن ببیتا چو سیدرس بفگگتان نبودا جنت تک ابلو تال بماغستو کساعت بوحالا گن وندمی بتنیا بتنا نسین جم یجلبا گوزون لمام مچاچت بوت عبت سایمن کبیت شلکو وطو یگدائیو چون بودن فلگو دماسینن اصال فوستو که ارات بفیت سایمن وندمین کسکسو وده زایر کمهید بفیت لبسو چهن لطبله یلوال دماسینم لبسو چون هلو اولالکو باوست لبس بچای کرال سایمنم لبسو چون یوست بطال بوالالای انده تناگگرو یهن یادر رگو وندمین کمموتو بفیت لما سافرنا لما شماک اک فلگونو لبسو چون که سدبت بوالام سایمن وندمین بدرزنو چه می کترو گدائوچ یتبکو تو دنبرو ودوان نو بیت یتراوال وندمین ملای یال مهرت تربار رو بیت بیده بدبو ودمنگد گتتوت کهوست لبسوم لیلا منم مال لبسم انیا بیت تسرای نبرج آن دسید نگرون هلو آیتا یه داماسینن یه مچ ارشا ساعت زرزر هونیتا نگرانیا لج کونجوا اهت یهت نچ بلو گدائیو چو وندمینی تا یکو تال یهت نچی ماکویلی ببیت سبه یالوتن برروچ از کرینوچ آیتنا چوال اسواغن گنا التدر سباتم یهت نچ نگرننا بنسا انلک حالن کالنگر کنگن للی تون مولو سنکت فه نادرالن بل ایماکیولی یتندالج نگرننا بنس آت سنبتال فیتو یتسواب برونا یاوابت او داماسین یکب ببوتن گدائوچ آیت تادرگواچو بهیواتی مولو اندادر رگلنی هولو بمچ رشوام کسبت لنی کوملنی کنجو آختی یه تندالچ باوک انکوانال نگرا چوم ایما کویلی مچم آتاگی نواتم انان تا هلا چوم تا دمرا چوب تکربو انکوان ببلاها تا تاهلواتم بگجراو چاچو ایما تونا ایو گاگروتم اندان تا بلهنج انتا ماستر سبیگری یاله یازنه آلی ازنهم وی آهون اهت یتنده تا دبکچ تنگرن الله اتنگرنم داماسینم لاندین نا لمچ ارشاگی زی کت بلوک اومن نا گدائیو چولای ساک اباچو علم افراتو گراغ اباچو بزو توتسیو چن گرلوال سی گرلوم یتت اکیو چاچون یا تگدلون تماسنو مادمت سیارکاچو کویتوال یه داماسین مرگاگات دستاچو نتکاچو کمد درادر ویم بوندل جاملاکیاله مهرتاچون کملمنیلک اندیگرلوت تکداد دراچو نوالاچو منت تبکالاچو زاره و داملاکی یه مهد بات یه نینج بخولاچوم زوریا املاکی تا یه نیال ایاییه نو وده بیتو لیوز دنیه تبکه بلوا سراچون چرسون نا وده گنت لاکوین انده سانات یک اکا چواتا ادرگا چوت سون ستگرلو تاس هزنالا چو گدیا چواتا ایدلم املاکن کاس کئیما چوت آهون لتزنان نا چوبت تکفلو بتالا چو یمت کورو آرتو آچون نسوحان دم بفردکن یک کتلا چوحال انیگن لنان تا یس اللی کلا چونو یمت سروتن ارکوست اندت تایون نا اجگ سایزگ یبا چو یا املاکن یک ارتا اندت تایقو اس اللی اللہ چوحال لو انزیهن یوندمی یمچ ارشاک علاتنا چو یگف گدیاون همم منم بایک انسو
በገዳዮቹ ፊት በጽናት መቆሙና ይዞት ከኖረው ክብር ጋር መሞቱ ያኮራኛል። አንደኛው የሳይመን ወንድም ካሬራ የተባለ የወንጌላውያን ቄስ ዳማሲን ሲናገር አላገጠበት። ኤል ልጅ ራሱን እንደ ሰባኪ ቆጠረኮ። እዚህ ጋ ያለሁት ሰባኪ እኔ ብቻ ነኝ። እንግዲህ ግድያውንም ባርኬዋለሁ። ይህችን አገር ከአንድ ተጨማሪ በረሮ በማጽዳታችሁ ባርኬያችኋለሁ ብሎ ገዳዮቹን አየት አድርጎ ምን ትጠብቃላችሁ? ፈራችሁ እንዴ? አንድ በረሮ እንድትገድሉት ሲለማመጣችሁ ለምንድን ነው እሱ ጋር የምትገተሩት? ግደሉት! ካሬራ ገዳዮቹን ወንጀል እንዲሰሩ አሸማቆ ገፋፋቸው። ቱትሲዎች ስትባሉ ከኛ ከሁቶዎቹ በላይ እንደሆናችሁ ልታሳዩን ትሞክራላችሁ ብሎ አንዱ ገዳይ ጮኸና በዳማሲን ፊት ላይ ገጀራውን አነሳ። ማስተርስ ዲግሪ ስላለህ በጣም የምትበልጠን ይመስላል። እስኪ ማስተርስ ዲግሪ ያለው ሰው አንጎል ምን እንደሚመስል ይው። ገጀራውን በወንድሜ ራስ ላይ ሲሰነዝርበት ወንድሜ በጉልበቶቹ ወደቀ። ሌላ ገዳይም ወደፊት ተራምዶ መጥቶ ገጀራውን ሁለቴ ሰንዝሮ ሁለቱንም እጆቹን ገነጠላቸው። የመጀመሪያው ገዳይ ገጀራውን ሌላ ዙር ሰነዘረ። በዚህን ጊዜም የዳማሲንን የራስ ቅል ከፍቶ ወደ ውስጥ ለማየት ሞከረ። ከዚያም በወንድሜ ደም ተጨማልቆ መንደር ለመንደር እየዞረ በሰው ጭንቅላት ውስጥ የማስተርስ ዲግሪን እንዳየ ጉራውን ሲነፋው አለ። የዳማሲን ግድያ ዝርዝር ላይ አተኩሬ መቆዘምን ለራሴ አልፈቅድም። ሞትን እንዴት እንደተጋፈጣት፣ ከመሞቱ በፊት እንዴት ፈገግ እንዳለ፣ ብሎም ለገደሉት ሰዎች እንዴት እንደጸለየ ብቻ አስባለሁ። ዳማሲን የኔ ውድ የልብ ወዳጄና ጠንካራ ወንድሜ ነበር። በኋላ ላይ ከገዳዮቹ አንዱና የዳማሲን የትምህርት ቤት ጓደኛ የነበረው ሰማሄ ስለሚባል ሰው ወሬ ሰማው። ስሜቱን መቆጣጠር አቅቶት ተጎድቶ ለብዙ ቀናት አለቀሰ አሉ። ያለማቋረጥ ዳማሲንና እርሱ ስላደረጓቸው ነገሮች ሁሉ ያወሳል። እግር ኳስ መጫወት፣ በቡድን መንፈሳዊ መዝሙር መዘመርና ቤተ ክርስቲያንን ማገልገል አይነቶቹን ትውስታዎቹን ይጠቃቅሳል። ለእርሱና ለሌሎቹ ልጆች ወንድሜ ያሳያቸው የነበረውን ደግነት እያስታወሰው በደለኝነት ተሰምቶታል። ሰማዬ ለሚያዳምጠው ሁሉ ጸጸቱን ይገልጻል። ከእንግዲህ አልገድልም ይላል። የዳማሲንን ፊት ከአእምሮዬ በፍጹም አላውጣውም። ቃላቱ ልቤን ለዘላለም ሲያቃጥሉት ይኖራሉ። ይህን አይነት ልጅ መግደል ኃጢአት እኮ ነው። የዛሬው ትረካ የስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይጠመን። ለዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት ፕሌይሊስትን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። ፕሌሊስት የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ? ምን ምን ይዘህ ነው? ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣
ገመና ከሰለሞን ሹምዬ መጽሐፍ ቅዱስ 80ዱ እንዲሁም ተተረከው ሙሉ ተረካቸውን የሚያገኙት ኩዳድ ከማተብ የመለሰ ራምቦ ከስንዱ አበበ ጉንጉን ከኃይለ መለኮት መዋል እመጓ መርበብት ዝጎራ ሶስቱም ከዶክተር አለማየሁ ዋሴ እንዲሁም ህማማት የዲያቆን ሄኖክ ኃይሌ ከማህቶት ዩቲዩብ ይገኛሉ። ፕሌሊስትን ይጎብኙ። ሰምተው ከወደዱ ሰብስክራይብ አድርገው መከታተል ይችላሉ። ያሉትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።